ሰላም ተናስተን እንዴት ናችሁ? ልጅ ማይክ ነኝ። እንግዲህ እንደምታውቁት ኮሮና የሁላችንም ስጋት ሆኗል። አሁን በዓለም ላይ ሁሉ ያለ ትልቁ ስጋት እሱ ነው። እንግዲህ እኛም ሀገር ይሄ ስጋት አለ። ሁላችንም ፈርተናል። እንደምታውቁት እውነት ነው ያስፈራል። ግን የምንባለውንና የሚሰጡንን መመሪያዎች የምንተገብር ከሆነ ሁሉም ነገር ቆንጆ ይሆናል፣ ጥሩ ይሆናል። በተለይ ይሄ አንድ ነገር በእጃችን ነክተን ከሆነ መታጠብ እንዳለብን መዘንጋት የለበትም። ምንም ነካን፣ እጀታዎች ነካን፣ የሆነ ቤት ወይም የሆነ ቦታ ገብተን ስንወጣ እጀታዎች ልንነካ እንችላለን፣ የበር መክፈቻዎች ልንነካ እንችላለን። ያው መጨባበጥ የለም። ሰላምታም በጠቀሰማ እንዴነሽ ነሽ ምናምን ነው። እሱ እንዳለ ሆኖ እንዳልኳችሁ ይሄ የሚነኩ ነገሮች ኤቲኤም ማሽን የምትጠቀሙ ሰዎች፣ ሊፍት ውስጥ ወደ አንዳንድ ቢሮ ስትገቡ የሊፍት ቁጥሮችን የምትጠቁ ሰዎች፣ ምንነካ ሰዎች፣ ሁላችንም እነዚያ ነገሮች የዕለት ተዕለት ላይ ሊያጋጥሙ ይችላሉ። እጃችንን መታጠባችንን መዘንጋት የለብንም ለሀያ ሰከንድ። ይሄ ዋነኛውና መሰረታዊ ነገር እንደሆነ ተደጋግሞ እየተነገረ ነው ያለው። በኃላፊነትና በጥንቃቄ ይህን የምናደርግ ከሆነ ነገርየውን የመቆጣጠር ይዘቱ ጥሩ ይሆናል እያሉ ነው እንግዲህ ባለሙያዎች እየተናገሩ ያሉት። ይህንን ነገር እናደርግ፣ ራሳችንን እንጠብቅ፣ ሌሎችንም እንከላከል። ከዛ በተረፈ ወደ ጤና ጣቢያ ለማንኛውም ሕክምና የምትሄዱ ወደ ጤና ጣቢያ የምትሄዱ ሰዎች ከቻላችሁ ቺፊ እንደምትደረገዋን ማስኳን ማድረግ። መቼም ያው ግፍ ነው እየተሰራ ያለው የ25 ብር ማስክ በ500 ብር መሸጥ ሁለት ያስተዛዝባል፣ ያቀያይማል። እውነት ነው እሱ እንዳለ ሆኖ ግን በቻልነው አቅም ጤና ጣቢያ የምትሄዱ ሰዎች ለማንኛውም ምክንያት ፊታችሁን በተቻለ አቅም ሸፍናችሁ ገብታችሁ መውጣት፣ ስትወጡ እጃችሁን መታጠባችሁ እንዳትረሱ። ቤተሰቦቻችሁን ለመጠየቅ ዘመዶቻችሁን ለመጠየቅ ወደ ማረሚያ የምትሄዱ ሰዎች ተመሳሳይ ነገር ማድረግ ይጠበቅባችኋል። ምክንያቱም እዛ አካባቢ ጥሩ እንክብካቤ ያስፈልጋቸዋል። ማረሚያ ቤት አካባቢ ያሉ ሰዎችን ማለት ነው። ከዛ በተረፈ እንግዲህ ሁሉም ቆንጆ ይሆናል፣ ሁሉም ጥሩ ይሆናል። እግዚአብሔር አምላክ ኢትዮጵያ ሀገራችንንም ይጠብቃል። እስከ ዛሬም ጠብቆ አቆይቶናል፣ አሁንም ይጠብቀናል። ከዚህም ነገር እንደሚጠብቀን ተስፋ አደርጋለሁ። ጸሎት እንዳይለየን በያለንበት ይህንን ጥንቃቄዎች እያደረግን ጸሎትም ያስፈልጋል። ከዛ በተረፈ እንግዲህ ለሁላችሁም መልካም ሁሉ እመኛለሁ። ወዳችኋለሁ። አመሰግናለሁ። ሰላም።